የክፍል 2 ንጅታ ስንጀምር እነዴ መለካያ እንዴት ወደዚህ ቦታ ሊመጣ እንደቻለ ጠይቁት። እሱም ቤተሰቦቹ ጠንቋይ እንደሆኑና በዚህ ምክንያት የነሱ ልጆች እንዳለ ጠንቋይ እንደሆኑ እናም በቤተሰቦቹ መካከል አለመግባባት ተፈጥሮ እሱ ታናናሽ ወንድሞቹ ሊገላቸው እንደሞከረና በዚህ ምክንያት ቤተሰቦቼ ሊቀጡኝ አስበው ብቻዬን እዚህ እንድኖር በምታት ኃይላቸው ላኩኝ ይላቸዋል። ይህንንም ብሏቸው ዴመን በ1994 ዓ.ም የተፈጠረውን ነገር በትውስታ መመልከት ይጀምርና የካሜራው ትዕይንቶች ወደኋላ በትውስታ ይወስዱናል። እናም በዛ ጊዜ ላይ ዴመን ከብዙ ዓመታት በኋላ ተመልሶ ወደ ሚስቲክ ፎል በመምጣት ከነ ስቴቨን ጋር መኖር ይጀምራል። ስቴቨንም በዛ ቤት ውስጥ ዛክ ከተባለው ቤተሰቡና ነፍሰ ጡር ከሆነችው የዛክ ባለቤት ጊል ጋር አብሮ ነበር የሚኖረው። እናም ዴመን ወደዛ ቤት ከገባ በኋላ ለሳምንታቶች ያክል ምንም አይነት ችግር ሳይፈጠር በሰላም እዛ ቤት ውስጥ መኖር ቻለ። ከዛም አንድ ዝግጅት የነ ስቴቨን ቤት ውስጥ ይዘጋጅና የሚስቲክ ፎል ነዋሪዎች ወደዛ መምጣት ይጀምራሉ። ዴመንም እዛው ስለነበር ለመጀመሪያ ጊዜ ከካርሎይን እናት ጋር ይተዋወቃል። ከዛም ስለ ቤተሰቦቿ ሲጠይቃት የካርሎይንን የህፃንነት ፎቶ በማውጣት እያሳየችው ልጇ እንደሆነችና በጣም እንደምትወዳት ትነግረዋለች። ዴመንም ይህንን እያወራ እያለ እዛው ዝግጅቱ ቦታ ላይ ስቴቨንም ከዛክ ባለቤት ጊር ጋር እየተነጋገረ ነበር። እንደ ድንገትም በጊር እጆች ላይ የቫምፓየር ንክሻን ይመለከትና ይህንን ያደረገው ዴመን መሆኑን እርግጠኛ ስለሆነ ወደ እሱ ጋር በመሄድ ባደረገው ነገር መውቀስ ጀመረ። ዴመንም የሚነጋገሩትን ነገር የካርሎይን እናት እንዳታውቅ ስለፈለገ እያናዝዛት እሱ እንኳን መተዋወቋ እንድትረሳ ያደርጋታል። ከዛም ስቴቨንን ወደ አንድ ባዶ ክፍል ይዞት በመግባት እዛ ሆኖ መነጋገር ጀመሩ። ስቴቨን ግን በድጋሚ ችግር እንዳይፈጥር ስለፈለገ አንገቱን ይቀጨውና ለጊዜው ራሱን እንዲስት ያደርገዋል። ነገር ግን ዴመን ከደቂቆች በኋላ ሲነቃ የፀሐይ ብርሃኑን የሚከላከልለትን ቀለበት ስቴቨን አውልቆበትና እስኪረጋጋ ድረስ ይህንን ቀለበት መቼም እንደማያገኘው ይነግረዋል። ይህንንም ብሎት ከዛ ክፍል ትቶት ይወጣል። ዴመን ግን ስቴቨን ባደረገው ነገር ስለተናደደ የፀሐይ ብርሃኑ የሌለበትን ቦታ እየመረጠ ከዛ ክፍል በመውጣት ሰዎች ወደ ተሰበሰቡበት ቦታ ይገባና እስካሁን ድረስ ዝግጅቱ ቦታ ላይ የቆዩትን ሰዎች አንድ በአንድ ይገላቸዋል። ነገር ግን የካርሎይን እናት ቀድማ ከዛ ቦታ ወጥታ ስለነበር በሕይወት ልትተርፍ ችላለች። ስቴቨንና ዛክም ጫጫታውን ከሰሙ በኋላ ሁለቱም ወደ ቤት ይገባሉ። ነገር ግን ውስጥ ላይ ዴመን የዛክ ባለቤት የሆነችውን ጊር ይዟት ነበር። ከዛም ለስቴቨን በአፋጣኝ ቀለበቱ እንዲመልስለት ካስደረገ በኋላ ለጊር ምንም ሳያዝንላት እዛው አንገቷን በመንከስ ደሟን ጠጥቶ ወደ መሬት ላይ ይጥላታል። ስቴቨንና ዛክም የጊርን ህይወት ለማትረፍ ወደ እሷ ጋር መጠጋት ጀመሩ። ዴመን ግን ከዛ ክፍል በመውጣት ይሄዳል። እናም ይህንን ነገር በትውስታ ከተመለከትን በኋላ ዴመን ለካያና ለቦኒ ስቴቨን የጊርን ሰውነት በመያዝ ወደ ሆስፒታል ወስዷት እንደነበር ነገር ግን በህይወት ልትተርፍ ስላልቻለች ዛክ በዚህ ነገር እንዳይጎዳ አስቦ ምንም ነገር እንዳያስታውስ አድርጎ ካናዘዘው በኋላ ለ15 ዓመታት ያክል ከሚስቲክ ፎል ወጥቶ ሌላ ከተማ ውስጥ መኖር ጀመረ ይላታል። በሌላ በኩል ትሪፕ ደግሞ ማት ስለ ቫምፓየሮች የሚያውቀው ነገር የለም ብሎ ስላሰበ አሁን ላይ ኤንዞን ወደ ዘጋበት ጫካ ውስጥ ወደሚገኘው ቤት ይወስደውና ኤንዞን እያሳየው ስለ ቫምፓየሮች የሚያውቀውን ነገር በሙሉ ይነግረዋል። ስቴቨን ደግሞ ከኤሌና ጋር ይገናኝና ስላለፉት 4 ወራቶች መነጋገር ይጀምራሉ። በንግግራቸው መሀልም ኤሌና ስለ ዴመን መጥፎ ነገሮችን ስትናገር ስቴቨን ዴመን መጥፎ ሰው እንዳልሆነና እሷ እንደዚህ ልታስብ የቻለችው አላሪክ ስላናዘዛት እንደሆነ ይነግራታል። በዚህ ጊዜ ኤሌና ተመልሶ ወደ አላሪክ ጋር በመሄድ ዴመንን እንድረሳው አናዘዘ ነበር ወይ በማለት ጠየቀችው። እሱም ትውስቷን ከማጣቷ በፊት አስቀምጦ የነበረውን ዲያሪ ሰጣትና እንድታነበው ያደርጋታል። በዲያሪውም ላይ ዴመንን በጣም እንደምታፈቅረው ነገር ግን ከቁጥጥሯ በላይ ሲሆንባት በፍቃደኝነት አላሪክ ረድቷት ሁሉንም ነገር እንደረሳች ተጽፎ ነበር። በሌላ በኩል ከዚህ ቀደም ትራቭለሮቹ ሚስቲክ ፎል ላይ ባሳረፉት ኃይል አማካኝነት የትኛውም አይነት ሰው በቫምፓየር ተናዞ እግሮቹ የሚስቲክ ፎል ድንበርን አልፈው ወደ ውስጥ ከገቡ የተናዘዘው ነገር በሙሉ ይቀራል። እናም በባለፈው ክፍል ላይ ሴራ የተባለችዋና ኤሌና ያጠቃቻት ሴት በካርሎይን አማካኝነት ብትናዘዝም ነገር ግን ወደ ሚስቲክ ፎል ሄዳ ስለነበር የተናዘዘችውን ነገር በሙሉ አሁን ላይ አስታውሳለች። እንዲሁም ባለፈው የኮሌጁ ተማሪዎች ባህር ዳርቻው ጋር ፓርቲ አዘጋጅተው ስለነበርና በዝግጅቱ ላይ ጀርሚና ኤሌና ወንድምና እህት መሆናቸውን ስላወቀች አሁን ላይ ለጀርሚ እህቱ ኤሌና ቫምፓየር መሆኗን እንደምታውቅ እናም በምነግርህ ነገር ላይ እኔን ካረዳከኝ ለፖሊስ ደውዬን ማሳውቀው በማለት ትነግረዋለች። ጀርሚም ከሱም እንደምትፈልግ ሲጠይቃት ከኪሷ ውስጥ ዛክና ባለቤቱ የተነሱትን ፎቶ እያሳየችው እሷ ማለት የሁለቱ ልጆች እንደሆነች እንዲሁም እናቷ እሷን አርግዛ እያለች በቫምፓየሮች ጥቃት እንደደረሰባትና ሕይወቷ ቢያልፍም ዶክተሮቹ ግን ሆዷ ውስጥ የነበረውን የስድስት
የፍቅር ጽንስ በመውጣት በህይወት እንድትቆይ እንዳደረጓት እንዲሁም በማደጎ ተውስታ እንዳደገችና አሁን ላይ እዚህ እንደደረሰች ትነግረዋለች። ጀርሚም ፎቶውን ከተመለከተው በኋላ አንቺ የዛክ ሳልቫቶር ልጅ ነሽ በማለት ይነግራታል። ስቲቨን ደግሞ እቤቱ ቁጭ ብሎ ያለ በባለፈው ክፍል ላይ ኤንዞ የገደላት አይቪ የተባለችው አዲሷ ፍቅረኛው ከሞት ተነስታና ወደ ቫምፓየርነት ተቀይረው ደሱ ጋር ትመጣለች። ስቲቨንም እንዴት ማረጋግቶ የተፈጠረውን ሲጠይቃት ኤንዞ እሷን ከመግደሉ በፊት ደሙን አጠጥቷት እንደነበርና በሰውነቷ ውስጥ እየተፈጠረ ያለው ነገር ግራ እንደገባት እንዲሁም ከመጠን በላይ እንደተጠማች ትነግረዋለች። በዚህ ጊዜ ስቲቨን በከረጢት ውስጥ ያለ ደም እንድትጠጣ ያደርጋትና ምሽቱን እሱ ጋር ካሳለፈች በኋላ ወደ ካርሎይን ዶርም ይወስዳትና ለካርሎይን ወደ ቫምፓየርነት ከተቀየረች ሳምንት እንዳልሞላት እናም ለቫምፓየርነት አዲስ ስለሆነች ስለ ቫምፓየሮች አንዳንድ ነገሮችን አስተምሪያት ይላታል። ካርሎይንም ይሄ ነገር ደስተኛ ባያደርጋትም ነገር ግን ስቲቨን ላለማስቀየም በሀሳቡ ትስማማለች። ከዛም ቀኑን ሙሉ አብሮ ካሳለፉ በኋላ ማታ ላይ ኤሌና ዘና ለማለት አስባ ፓርቲ አዘጋጅታ ነበር። አይቪም ይህንን ነገር ስትሰማ አብረው ወደዛ እንዲሄዱና ዘና እንዲሉ ለካርሎይን ጠየቀቻት። እሷ ግን በሀሳቧ ልትስማማ ስላልቻለች የካርሎይንን አንገት ትቀጭና ከዛ ቦታ በመውጣት ታመልጣለች። እነ ዴመን ጋር ደግሞ ከዛ ቦታ ለመውጣት ከካያ ጋር አብረው እየሰሩ ይገኛል። እናም ካያ ለቦኒ ሁለታችንም ኃይላችንን አጣምረን ከዚህ ቦታ እንወጣለን ይላታል። ነገር ግን በሀሳቡ የማትስማማ ከሆነ ኃይሏን ሙሉ በሙሉ እንደሚወስድባት ይነግራታል። ቦኒም ለሰዓታት ያክል ወደ ጫካ ሄደውና ዴመን መሬቱን በመቆፈር ውስጥ ለውስጥ የነበረውን ዋሻ ያገኘዋል። ቦኒ ግን ካያን ከመጀመሪያው ጀምሮ ስለተጠራጠረችው እሱ ከዚህ ቦታ መውጣት ቢችል ኖሮ ለዚህ ሁሉ ዓመታት እዚህ ቦታ ላይ ብቻውን ከሚያሳልፍ ይወጣ እንደነበር እናም እየዋሻዬ ነው በማለት እሱን እንደማትረዳው ትነግረዋለች። ካያም ለማስፈራራት ብሎ ኃይሏን እንደሚወስድባት በማስመሰል እጆቿን ይዛታል። በዚህ ጊዜ ቦኒ የህመም ስሜት እየተሰማት መጣ። ነገር ግን ሀሳቡን ይቀይርና ሲለቃት ቦኒ ለዴመን እጆቿን ሲነካት ያስተዋለችው አንድ ነገር እንዳለና ከዚህ ቦታ እንድንወጣ ካያ ምንም አይነት ጥቅም የለውም በማለት ትነግረዋለች። ከዛም የምታት ኃይሏን ተጠቅማ ከጎኑ የነበረውንና ዴመን እየቆፈረበት የነበረውን መሳሪያ ሆዱ ላይ እንዲሰካበት አድርጋ እዛው ትገለዋለች። ዴመንም መጀመሪያ ላይ ካያ ቨርቬን እያደረገበት ሲያሰቃየው ስለነበር አሁን በመሞቱ ሙሉ በሙሉ ደስተኛ ሆኗል። በሌላ በኩል ኤሌና ያዘጋጀችው ፓርቲ ላይ ብዙ ተማሪዎች ተገኝተውና ተማሪዎቹ የሚያስፈሩ ልብሶችን በመልበስ ሌሎች ሰዎችን እያስደነገጡ ነበር። እናም በዚህ ፓርቲ ላይ አላሪክ ከሞት ከተነሳ በኋላ አብረው በኮሌጅ ውስጥ የሕክምና ትምህርትን ከምታስተምረዋ ዶክተር ጋር ቅርበታቸውን እያጠበቁና ለመግባባት ሁለቱም እየሞከሩ ነበር። እናም ይቺ ሴት ስሟ ጆ ሲሆን እነ ኤሌናን የሕክምና ትምህርት ከማስተማር በተጨማሪ ዶክተር ሆና በሆስፒታል ውስጥ የሕክምና አገልግሎትን ትሰጣለች። ኤሌና ደግሞ ዴመንን ከውስጧ ካወጣችው በኋላ እዛው ኮሌጅ ውስጥ አብሯት ከሚማረው ሌም ጋር አዲስ የፍቅር ግንኙነትን ጀምራለች። በሌላ በኩል ታይለር ደግሞ እንደ ድንገት ፓርቲው በተዘጋጀበት አካባቢ ላይ በመኪና ጉዞውን ጀምሮ ነበር። ወዲያውኑም ሳያስበው ከፊት ለፊቱ አንድ ተማሪ የሚያስፈራ ልብስ ለብሶ ይገባበታል። በዚህ ጊዜ ታይለር መኪናውን መቆጣጠር ይከብደውና ተማሪውን ገጭቶት እንዲሁም መንገዱን በመጣስ ወደ ዝግጅቱ ቦታ ገብቶ ብዙ ተማሪዎች ላይ ጉዳት ያደርሳል። ከደቂቆችም በኋላ ታይለር ራሱን አውቆ ከመኪናው ሲወጣ የገጨው ተማሪ በሕይወትና በሞት መካከል ሆኖ ነበር። በተመሳሳይ መልኩ ውስጥ ላይም ብዙ ተማሪዎች ላይ ጉዳት ስለደረሰ ኤሌና በቻለችው አቅም ተደብቃ ደሟን እያጠጣቻቸውና ቁስላቸው ቶሎ አገግሞ በሕይወት እንዲተርፉ እያደረገች ነበር። አላሪክም ቢሆን ከዶክተሯ ጋር ሆኖ ለተጎዱት ተማሪዎች የመጀመሪያ ደረጃ እርዳታ እየሰጠ ነበር። ታይለርም በአፋጣኝ ለኤሌና ይደውላትና የገጨው ተማሪ ሊሞት እንደሆነና ልጁ ከሞተ ደግሞ በድጋሚ ሙሉ በሙሉ ዌርወልፍ ሆኖ ሙሉ ጨረቃ በወጣ ቁጥር ወደ ተኩላነት መቀየሩ እንደማይቀር እናም እሱ ይህንን ነገር ስለማይፈልገው የቻለችውን ያክል ሰው ከሞት እንድታድንለት ይጠይቃታል። እነ ዴመን ጋር ደግሞ ቦኒ ከካየ ወሰደችውና ከዚህ ቦታ ለመውጣት የሚረዳቸውን የተለየ ማሽን ወደ አንድ ዋሻ ውስጥ ይዛው በመሄድ በዛ ማሽን ላይ ደሟን ጠብ አድርጋ የምትሃት ቃላቶችን መናገር ጀመረች። ነገር ግን በሰከንዶች ውስጥ ካያ ከሞት በመነሳት ወደ እነሱ ጋር ይመጣና ቦኒን አጥቅቷት የምታደርገውን ነገር እንድታቆም ያደርጋታል። ከዛም ለነ ዴመን እዚህ ቦታ ላይ ከ18 ዓመት በላይ ሲቆይ ብዙ ጊዜ በተለያየ መንገድ ራሱን ለማጥፋት ሞክሮ እንደነበር ነገር ግን ቤተሰቦቹ ባደረጉበት ምትሃት አማካኝነት ሊሳካለት እንዳልቻለና አሁንም ቢሆን እናንተ ትታችሁን እንድትሄዱ አልፈቅድላችሁም ይላቸዋል። ቦኒም የምትሃት ኃይሏን ተጠቅማ ካያን ከዛ ቦታ ትገፈተረውና የያዘችውን ማሽን የዴመን እጆች ላይ በማድረግ በአፋጣኝ ዴመን ወደ ምድር ዳግም እንዲመለስ ታደርገዋለች። ይህም በሆነበት ቅጽበት ማሽኑ ወደ መሬት ላይ ወድቆ ሲበታተን ተመለከት ነው። ታይለር ደግሞ ሊቭን ወዳለበት ቦታ ይጠራትና
ምን ማድረግ እንዳለበት ግራ እንደገባው ሰውየውም ከመተ ካም በኋላ ሙሉ በሙሉ ዌርወልፍ እንደሚሆን ይነግራታል። እናም ታይለር ከዚህ ቀደም ዌርወልፍ ይያለ ብዙ ስለተሰቃየ አሁን ላይ ልጁ እንዳይሞት የቻለውን ያክል ማድረግ ጀመረ። በዚህ ጊዜ ሊቭ ልጁ ከዚህ በላይ በህይወት እንደማይቆይ እርግጠኛ ስለሆነች አውቃ ትንፋሽን ታይኖር አድርጋ ታፈነውና ህይወቱ ዘው እንዲያልፍ ታደርጋለች። ከዛም ለታይለር ልጁን የገደለው እሱ ሳይሆን እሷ ራሷ እንደሆነችና በዚህ ምክንያት የፈራው ነገር እሱ ላይ እንደማይደርስ ተነግሯለች። በሌላ በኩል የማታለቀ የሆነው ትሪፕ ደግሞ ምሽት ላይ በመኪናው እየተጓዘ ነበር። በተመሳሳይ መልኩ አይቪ ደግሞ በዛው መንገድ ላይ ብዙ ሰዎችን አጥቅታ ስለነበር ልብሷ በደም ተጨማልቆ እየተጓዘች ነበር። ትሪፕም ሲመለከታት ቫምፓየር መሆኗን ያውቀና አውቆ ሊያጠምዳት ወደሷ ጋር መጠጋት ጀመረ። በዚህ ጊዜ አይቪ እሱንም ሳይቀር ልታጠቃ ወደ ቫምፓየርነት ስትቀያየር ይዟቸው የነበሩትን የቨርቬን ማደንዝዣዎች ይወጋትና ራሷን ስስት ወደ መኪናው አስገብቷት ይዟት ጉዞውን ጀመረ። ነገር ግን ካርሎይን ከነቃች በኋላ እሷን እያፈላለገቻት ስለነበር እንደ ድንገት ትሪፕ ሲወስዳት ትመለከታለች። አላሪክ እና ጆ ደግሞ ማንም ሳይጎዳ ከዛ ቦታ ላይ ሁሉንም በህይወት ካተረፏቸው በኋላ የጆ እጅ ላይ ቀላል አደጋ ስለደረሰባት አላሪክ ወደ ሆስፒታል ይወስዳትና እንድታገግም ያደርጋታል። በዚህ ጊዜ ጆ ለአላሪክ ባለፉት 4 ወራቶች ውስጥ እሱን ከተዋወቀችው በኋላ ለእሱ የተለየ ስሜት እየተሰማት እንደመጣና አሁን ላይ እንዳፈቀረችው ተነግሯለች። አላሪክ ግን እሱ ራሱ ልክ እንደ መጥፎ ሰው ስለሚመለከት እያናዘዛት እሱን መጥላት እንዳለባት ይነግራታል። ነገር ግን ማናዘዙ በጆ ላይ ሊሰራ አልቻለም ነበር። በዚህም ምክንያት ጆ ነገ እንደሚገናኙ ትነግረውና ትታው ከዛ ቦታ ትወጣለች። በሌላ በኩል ስቴቨን ደግሞ በህይወቱ ላይ ሙሉ በሙሉ ተስፋ ቆርጦ ወደ አንድ ጫካ ውስጥ በመሄድ መጠጥ እየጠጣ ወንድሙ ዴመን በጣም እንደናፈቀው መናገር ጀመረ። ነገር ግን በሰከንዶች ውስጥ ዴመን ወደ እሱ ጋር ይመጣል። ስቴቨንም ሲመለከተው ሁሉም ነገር በህልሙ እየመሰለ ወደ እሱ ጋር መጠጋት ጀመረ። ነገር ግን ሄዶ ሲያቅፈው ዳግም ወደ ህይወት መምጣቱን ይረዳል። ከዛም ስቴቨን ናፍቆቱን ከገለጸለት በኋላ ሁለቱን ቁጭ ብለው ረጋ ብለው መነጋገራቸውን ጀመሩ። ዴመንም ለስቲቨን እሱ ወደዚህ ሊመጣ የቻለው ቦኒ ራሷን መስዋዕት አድርጋ እንደሆነና እሷ እዛው ቀርታ እኔን ግን ወደዚህ አመጣችኝ በማለት ይነግረዋል። ስቲቨንም ከዚህ በፊት የተፈጠሩትን ነገሮች ሲነግረው ኤሌና አሁን ላይ ለእሱ እንደ ድሮ አይነት ስሜት እንደሌላት እናም አላሪክ ስላናዘዛት ልታናግርህ እንኳን ፍቃደኛ ላትሆን ትችላለች በማለት ይነግረዋል። በዚህ ጊዜ ዴመን ቀጥታ ወደ አላሪክ ጋር በመሄድ መጠጥ እየጠጡ መነጋገራቸውን ጀመሩ። ከዛም ዴመን ለአላሪክ አሁን እሱ ዳግም ወደ ህይወት ስለመጣ የኤሌናን ትውስታ ትመልስላታለክ በማለት ነገረው። አላሪክ ግን እሱ ወደ ህይወት በመምጣቱ በጣም ደስተኛ እንደሆነ ነገር ግን ኤሌና ፍቃደኛ ሆና መልስልኝ ካላለችው በስተቀር ይህንን ነገር ሊያደርግ እንደማይችል ይነግረዋል። በዚህም ንግግሩ ዴመን ተናዶበት ትቶት ከዛ ቤት ይወጣል። እናም አላሪክ ከዴመን ጋር ከመገናኘቱ በፊት ለኤሌና ቅድም ጆል ሊያናዛት ሞክሮ እንደነበር ነገር ግን እንዳልተሳካለትና ስለ ማንነቷ ሂደሽ አጣሪ በማለት ልኳት ነበር። እናም ኤሌና ወደ ጆ ቢሮ በመሄድ የምትጠጣው ቡና ውስጥ ቨርቬን እየተጠቀመች ከሆነ ማረጋገጥ ጀመረች። ነገር ግን ወዲያውኑ ጆ ወደ እሷ ጋር ትመጣና ትላንትና ታይለር በመኪናው አደጋ ካደረሰባቸው ሰዎች መካከል ጥቂቶቹ ላይ ደሟን በመጠቀም ስታድን እንደተመለከተቻትና አላሪክም ቢሆን ትላንትና ሆስፒታል ውስጥ እሷን ሊያናዛት ሞክሮ እንደነበር እናም በዚህ ምክንያት የሁለታችሁንም ማንነት አውቄያለሁ ትላታለች። እንዲሁም ጆ ለጊዜው ኃይሏን መጠቀም ባችል እንኳን ነገር ግን ጠንቋይ እንደሆነች ትነግራታለች። ኤሌናም በሰማችው ነገር በመደናገር ወደ ውጭ ስትወጣ ዴመን ዳግም ወደ ህይወት መምጣቱን ትሰማና ደውላለት ሁሉንም ነገር ፊት ለፊት መጋፈጥ እንደምትፈልግና ወደ ዶርሟ መጥቶ እንዲነጋገሩ ጠየቀችው። ዴመን ግን አስቀድሞውኑ ሊያገኛት ስለፈለገ ወደ ዶርሟ ሄዶ ነበር። እሱም እንደሚጠብቃት በመናገር ስልኩን ይዘገዋል። ነገር ግን በደቂቃዎች ውስጥ ትሪፕና ባልደረቦች ወደ እሱ ጋር በመምጣት ማደንዘዣዎችን ወቅተውት ራሱ እንዲስት አድርገው ከዛ ቦታ ይዘውት ይሄዳሉ። ኤሌናም ዴመንን ምን ብላ ማናገር እንዳለባት ራሱ ግራ ገብቷት ልታናገረው ወደ ዶርማ ስትገባ ውስጡ ባዶ ሆኖና የዴመን ስልክ መሬት ላይ ወድቆ ትመለከታለች። በዚህ ጊዜ በአፋጣኝ ለአላሪክ ትደውልለትና የተፈጠረውን ነገር በሙሉ ትነግረዋለች። ከዛምና አላሪክ በማታ አማካኝነት ትሪፕ ቫምፓየሮችን እያደነና ወደ ሚስቲክ ፎል ይዟቸው በመግባት በፀሐይ ብርሃኑ አማካኝነት እንደሚገል ስለሰሙ አስቀድመው የዴመንን ህይወት ለማትረፍ ብለው ካርሎይንና ኤሌና በአንደኛው መግቢያ በኩል ስቴቨንና አላሪክ ደግሞ በሌላኛው በኩል ቆሞ መጠባበቅ ጀመሩ። ከደቂቆቹም በኋላ ትሪፕ በመኪናው ኤንዞንና ዴመንን ጭኗቸው ወደ ሚስቲክ ፎል ጉዞውን ጀመረ። ነገር ግን አላሪክ ልክ መኪናው እንደተበላሸበት ሰው አስመስሎ ሊያዘናጋው ሞከረ። ትሪፕ ግን ስላወቀበት የመኪናውን ነዳጅ ረግጠውና የፈጠነው ወደ ሚስቲክ ፎል መጓዙን ጀመረ።
አላሪክም እሱን ለማስቆም ብሎ መኪናው ላይ በመንጠልጠል በሩን ከፍቶ ትሪፕል ለማስወጣት መታገሉን ጀመረ። ነገር ግን አላሪክ ሳይሳካለት ይቀርና እሱም ከነ መኪናው የሚስቲክፎልን ድንበር አልፎ ይገባል። እናም አሁን ጊዜው ቀን ስላልነበርና የፀሐይ ብርሃን ስለሌለ እነ አላሪክ ከዚህ ቀደም በተገደሉበት መንገድ መሰረት ከባድ የህመም ስሜት እየተሰማቸው ይመጣል። አላሪክም መሬት ላይ ወድቆ እየነሰረውና ማንም ሳይነካው ነገር ግን ሆዱን በእንጨት እንደተወጋ ነገር መድማት ይጀምራል። ስቴቨንም ውስጥ ያሉትን ሰዎች ለማዳን አስቦ እሱም በተመሳሳይ መልኩ ድንበሩን አልፎ ወደ ውስጥ ይገባና እነ ዴመን ላይ የተዘጋውን በር በመገንጠል ሁለቱንም ደግፏቸው ከዚያ ያወጣቸዋል። ነገር ግን አላሪክ እዚያው መሬት ላይ ወድቆና ብቻውን ቀርቶ ነበር። ዶክተሯም አላሪክ ቫምፓየር መሆኑን ብታቀም ነገር ግን ስለምታፈቅረው ወደ እሱ ጋር በመግባት ዶክተር ስለሆነች የመጀመሪያ እርዳታዎችን እያደረገችለት እሱን ለማዳን መታገሏን ጀመረች። ነገር ግን የፈለገችውን ነገር ብታደርግ ጭራሹን አላሪክ ራሱን ስቶ እዛው ይወድቃል። እነ ሴቨንም ከውጭ ሆኖ ይህንን ነገር ሲመለከቱ አላሪክ ህይወቱ ያለፈ መስሏቸው ሁሉም ማዘናቸውን ጀመሩ። ወዲያውኑ ግን አላሪክ አይኑን ይገልጣል። ነገር ግን እየተሰማ ያለው ስሜት በሙሉ ተቃራኒ ነበር። ምክንያቱም ከዚህ ቀደም ታይለር ከድቅልነት ወደ ዌርወልፍነት እንደተቀየረው በተመሳሳይ መልኩ አሁንም አላሪክ ከቫምፒርነት ሙሉ በሙሉ ወደ ንጹህ ሰው ተቀየረ። በክፍል ሁለት የመጨረሻዎቹ ትዕይንት ላይ ኤሌና ወደ ዶርማ በመመለስ ዲያሪዋንና እስከዛሬ ከዴመን ጋር የተነሳቻቸውን ፎቶዎች እየተመለከተች እሱን ለማስታወስ የቻለችውን ያክል እየሞከረች ነበር። ወዲያውኑም ዴመን ወደ ዶርማ በመግባት ከኤሌና ጋር አይን ላይን ሲታይ ተመለከተንና ክፍል ሁለትን እዚህ ላይ ያበቃል። ቤተሰቦች በቀጣይ በክፍል 3 እስከምንገናኝ ድረስ ቸር ሰንብቱ። Thank you.